يا إثيوبيا أرثوذكس توهادو بيتا كريستيان كدو سينودوس باتلانت ناولت كمنغست غار بعد الرقاويت منغست يبيتا كريستيان تون أقوام مولو بمولو يتك أبلا بيهونم يهن لماسفز أم يمياسجل يافز أم يدرقيت كزي يمياسفلق بمهونو أهود يكاتي تامست كان هلت شاسرا مستامة مهرت اندي كاهيدي توسنو حاجرا قفنا ألما قفي عدبا باي سلامو يسلف لا توسنا كزي اندي الرازم وسنون كدوس سينودوس تناغر باي كرتاي تملسوت أبات يني تاز أجازة أب الدنيا دورو يميجو هو ودفيتو بكو يتا يبرهان مجالت إلا مابسر نونجي دورو يميجو هبت ساعت يبرهان نومالت عيد اللمسيلو تالاق ملكت أستالا لفو غازت أنيانا دراسي تيدروس تكلارا غاي أباتو تشيهو يقربلو نسيل يقرطا تيق تناستلن ودي شكر انفو ميديا تكتاتا وچن دمنا اللاتشو مسارت بزونا يني وقتاوي بهونو قد وچ لاي سوست مرجا وچن لاغار راچو نوز كا پروغراما چن فزامي عبراچون اندت قويو باك بروت انقا بزالن يمن ناس قدمو بيقرطا يتملسوت عبات ياستلالفوتن تالاق ملئكتنو كدورو جوهت بوهالا يلال የኛ አባት መልእክት በፍኖተ ትርጓሜ ውስጥ እስመ ንቀወት ዶርሆ ይሰብክ ምጻተ ብርሃን ትርጉሙ የዶሮ ጩኸት የብርሃንን መምጣት ይናገራልና ዶሮ የሚጮኸው ወደፊቱ በቆይታ የብርሃን መገለጥን ለማብሰር ነው እንጂ ዶሮ የሚጮህበት ሰዓት የብርሃን ነው ማለት አይደለም ምክንያቱም ከዶሮ ጩኸት በኋላ የንጋት ጨለማ ይታያልና ከዶሮ ጩኸት በኋላ ያለው ጨለማ እንደ ግርማ ሌሊቱ ባይረዝምም በስነ ፍጥረት ስርዓት የታጀበ ጨለማን ነቱግን አስፈሪ ነው ስለዚህ የዶሮ ጩኸት ሰማን እንጂ የንጋቱን ጮራ ላይየንም ድምጻራዊቱን ግርማ ለሊቱን ያለፈን መስሎን ከዶሮ ጩኸት በኋላ የሚታየውን ጨለማ እንዳንዘነጋ ጥንቃቄ ይኑረን ዶሮ የተባለው ዶሮ እንዳልሆነ ጨለማ የተባለውም ጨለማ እንዳልሆነ ልብ ያለው ያስተውል ሲሉ በይቅርታ የተመለሱት አባት የኔታ ጸጋዝ አብ አዱኛ መልእክታቸውን አስተላልፈዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ከመንግስት ጋር ባደረገው ውይይት መንግስት የቤተክርስቲያኑን አቋም ሙሉ በሙሉ መቀበሉን ተናግረዋል ይህንንም ለማስፈጸም የሚያስችል ያፈጻጸም የድርጊት ጊዜ የሚያስፈልግ በመሆኑ እሁድ የካቲት 5 ቀን 2015 ዓመተ ምህረት እንዲካሄድ የተወሰነው ሀገር አቀፍና ዓለም አቀፍ የአደባባይ ሰላማዊ ሰልፍ ለተወሰነ ጊዜ እንዲራዘም ቅዱስ ሲኖዶስ መወሰኑን ይፋ ተደርጓል የሲኖዶሱን መግለጫ በጽሁፍ ያቀረቡት የኒውዮርክ ሀገረ ስብከት አስተዳዳሪና የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ሲሆኑ መልእክቱንም እንዲህ አስተላልፈዋል የተወደዳችሁ የመንፈስ ቅዱስ ልጆቻችን በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በቅርቡ ከቤተክርስቲያናችን ሃይማኖታዊ ቀኖናዊና አስተዳደራዊ ስርዓት ፍጹም ህገወጥ በሆነ መንገድ በመደራጀት የቤተ ክርስቲያናችን መብትና ጥቅም የጎዳ ተግባር መፈጸሙ ይታወሳል። የተከበረውን የአባሃራያዊ ሲናተ ኤጲስቆጶስነት ስርዓት ፈጸምን በማለት ምክንያት በተፈጠረው የቤተ ክርስቲያን ሉዓላዊ ክብርና ልልና የማቃለል ሀገራዊና ዓለም አቀፋዊ ውለታን የዘነጋ ህልውናዋንና አንድነቷን ለመናድ የተደረገ ከፍተኛ ወንጀል በመፈጸሙና መንግስትም የቤተክርስቲያናችንን ህግና ስርዓት እንዲሁም ተቋማዊ ህልውና እንዲያስከብር እና እንዲያከብር በተደጋጋሚ ሲጠየቅ ቆይቷል። ከዚህም ውስጥ ቅዱስ ሲኖዶስ የካቲት 2 ቀን 2015 ዓመተ ምህረት ባወጣው መግለጫ መንግስት በዚህ አካሄድ ህግ እየጣሰና የቤተክርስቲያንን ክብር እና ልልና እያዋረደ የሚቀጥል ከሆነ ቤተክርስቲያን መንግስት የጣሰውን ህግ መሰረት በማድረግ መብቷን ለማስከበር እስካሁን ድረስ ፍጹም ሰላማዊ የሆነውን እንቅስቃሴዋን አድማሱን በማስፋት የካቲት 5 ቀን 2015 ዓመተ ምህረት ለማድረግ ያቀደችውንና ያሳወቀችውን ሀገር አቀፍና ዓለም አቀፍ ሰላማዊ ሰልፍ ያለማንም ከልካይነት በራሱ አደባባይ የምትታቆናውነው መሆኑን ስታሳውቅ ቆይታለች። በዚሁ መሰረት መንግስት ቅዱስ ሲኖዶስ በመግለጫው የሰጣውን ቀነ ገደብ ከግምት ውስጥ በማስገባትና ጥሪውን በመቀበል የካቲት 3 ቀን 2015 ዓመተ ምህረት ላስቸኳይ ውይይት ዝግጁ መሆኑን በተመረጡ የሀገር ሽማግሌዎች አማካኝነት መልእክቱ ሲደርሰን
ካለው ወቅታዊ የሰላምና የጸጥታ ሁኔታ አንጻር መንግስትን ከመጥራት ይልቅ በቅዱስነታቸው መሪነት ጥሪውን በመቀበላችን በብፁዕ ወቅዱስ ፓትርያርክ የተመራ 12 ብፁዓን ሊቃነ ጳጳሳት ጋር ወደ ቤተ መንግስት በመሄድ የኢፌዴሪ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ ሚኒስትሮች፣ ከፍተኛ መንግስት የሥራ ኃላፊዎች፣ የአገር ሽማግሌዎች በተገኙበት ሰፊ ውይይት ተካሂዷል። በውይይቱም የተነሱ ነጥቦች በዋናነት ቤተ ክርስቲያን ሃይማኖታዊ፣ ቀኖናዊና አስተዳደራዊ ሕግን መሰረት ባደረገ መልኩ ጠብቃ የምትሰራና ከዚህ ውጭ ምንም አይነት ድርድር የሌለ መሆኑን ገልጻለች። በዚህም መነሻነት የቤተ ክርስቲያንን አቋም በመቀበል መንግስት የቤተ ክርስቲያንን አቋም በመቀበል ወደፊትም የቤተ ክርስቲያንን አንድነትና ሉዓላዊነት በመጠበቅ መንገድ እንደሚሰራ አረጋግጧል። በዚህ የፈተና ጊዜ ውስጥ የቅዱስ ሲኖዶስን መመሪያ በመቀበል ራስን ለቤተ ክርስቲያን ህልውና መስዋዕት አድርጎ በማቅረብ በቤተ ክርስቲያን በክርስቶስ ደም የከበረችውን ቤተ ክርስቲያንን ለመጠበቅና ለማስጠበቅ ከጸጉር መላጨት እስከ ገመድ መታጠቅ በእንባ በዋይታ መላው ህዝበ ክርስቲያን ሀዘናችሁን የገለጻችሁበት መንገድ ለቤተ ክርስቲያናችን ህልውና ማስጠበቅ መሰረት ሆኗል። በዚህ ሂደት ህይወታቸውን በሰማዕትነት አካላችሁን ለአካል ጉዳት፣ ኑሯችሁን ለፈተና፣ ለስደት፣ ለእንግልት እንዲሁም ለእስራት አሳልፋችሁ የሰጣችሁ ልጆቻችን ቅዱስ ሲኖዶስ ሁልጊዜም ውለታችሁን ሲያስታውስ የሚኖር ሲሆን የጉዳት ሰለባ ለሆኑት መንግስት የድርጅቱን ፈጻሚዎች ለይቶ በህግ አግባብ ተጠያቂ እንደሚያደርግና አሁን ላይ እስር፣ ወከባ፣ እንግልት እየተፈጸመባቸው ያሉት ብፁዓን ሊቃነ ጳጳሳት፣ የአህጉረ ስብከት ሰራተኞች፣ አገልጋይ ካህናትና በተለያዩ አደረጃጀት የሚገኙ የቤተ ክርስቲያኒቱ ልጆች ምዕመናን ላይ እየደረሰ ያለው እስርና እንግልት ችግር በአስቸኳይ እንዲቆምና የታሰሩትም እንዲፈቱ አገልግሎታቸውን በሰላምና በነጻነት መስጠት እንዲችሉ ስምምነት ላይ ተደርሷል። በትናንትናው ዕለት ከመንግስት ጋር ባደረግነው ውይይት መንግስት የቤተክርስቲያኒቱን አቋም ሙሉ በሙሉ የተቀበለ ቢሆንም ይህንን ለማስፈጸም የሚያስችል የአፈጻጸም የድርጅት ጊዜ የሚያስፈልግ በመሆኑ እሁድ የካቲት 5 ቀን 2015 ዓ.ም እንዲካሄድ የተወሰነው ሀገር አቀፍና ዓለም አቀፍ የአደባባይ ሰላማዊ ሰልፍ ለተወሰነ ጊዜ እንዲራዘም ቅዱስ ሲኖዶስ ወስኗል። በዚህ ዕለት ሁሉም ህዝበ ክርስቲያን በየአጥቢያችሁ በሚገኙ አብያተ ክርስቲያናት አውደ ምረት ላይ ባለመቅረት የተለመደውን የዕለተ ሰንበት የስርዓተ ቅዳሴ፣ የጸሎት፣ የምህላና የትምህርተ ወንጌል ከወትሮ በተለየ መንፈሳዊ ስርዓት በማከናወን እንድታሳልፉ ቅዱስ ሲኖዶስ ያሳስባል። የተከበራችሁ ውድ የመንፈስ ቅዱስ ልጆቻችን ቅዱስ ሲኖዶስ የካቲት 5 ቀን 2015 ዓ.ም የጠራውን አገር አቀፍና ዓለም አቀፍ ሰላማዊ ሰልፍ ለተወሰኑ ጊዜ እንዲተላለፉ ያደረገው የአቋም ለውጥ አድርጎ ሳይሆን አስቀድማ ቤተ ክርስቲያናችን በሮቿን ለሰላም ክፍት በማድረጓ ባስተላለፋችሁ ጥሪና ባስቀመጠችው ቀነ ገደም መሰረት በመንግስት በኩል ወዲያውኑ ችግሩን ለመፍታት በመስማማቱና በመወሰኑ ምክንያት ብቻ መሆኑን ለመግለጽ እንወዳለን። ይህ ሂደት ትዕግስት የሚጠይቅ በመሆኑ እስካሁንም በፍጹም አንድነትና መደማመጥ የቅዱስ ሲኖዶስን ድምፅ እየሰማችሁ በአንድነትና በህብረት እንደቆማችሁ ሁሉ ወደፊትም የቅዱስ ሲኖዶስ ድምፅ በትጋት እንድትጠባበቁ እያሳሰብን በህግ የተያዙት ጉዳዮችም የህግ ሂደታቸውን ተከትለው የሚቀጥሉ መሆኑንና እኛም በልዩ ልዩ ሁኔታ የምናሳውቃችሁ መሆኑን እንገልጻለን። መንግስትም የቤተ ክርስቲያንን ጥሪ ተቀብሎ የውይይት መድረክ በማዘጋጀት የቅዱስ ሲኖዶስን ውሳኔ በማክበር በውሳኔው መሰረት የሚፈጸም መሆኑን ስላረጋገጠልን ቅዱስ ሲኖዶስ ተግባራዊ ይሆናል ብሎ በማመኑ ተቀብሎታል። በተጨማሪም በዚህ የፈተና ወቅት በየደረጃው የምትገኙ በሀገር ውስጥና በመላው ዓለም የምትገኙ የቤተ ክርስቲያናችን የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ አገልጋይ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ የቤተ ክርስቲያን መንፈሳዊ ማህበራትና መላው ምዕመናንና ምዕመናት እንዲሁም ከቤተ ክርስቲያናችን ጎን የቆማችሁና አጋርነታችሁን የገለጻችሁ የሃይማኖት ተቋማት፣
የህግ ባለሙያዎች ግለሰቦች የማህበረሰብ አንቂዎች የጥበብ ሰዎች የሰላዊ መብት ተቋማትና በዚህ ሂደት ውስጥ ድጋፍ ስትሰጡ የነበራችሁ ልዩ ልዩ አካላት ቤተክርስቲያን ያመሰግናችሁ ቤተክርስቲያን ያመሰገነች ወደፊትም ልዩ እውቀትና እውቅና የምትሰጥ መሆኑን እናሳውቃለን። በመጨረሻም ቅዱስ ሲኖዶስ በመጀመሪያው ፍጹም ሰላማዊና ህጋዊ መንገድ ከመንግስት ጋር የደረሰበትን ውጤት በየጊዜው የምናሳውቃችሁ ስለሆነ እንደዚህ ቀደሙ ፍጹም በሆነ መንፈሳዊ ጨዋነት የቅዱስ ሲኖዶስን መልእክት እንድትተባበቁ አሁንም ቢሆን ያለመዘንጋት ቤተክርስቲያናችሁን በጥብቅ ሁኔታ እንድትጠብቁና በቤተክርስቲያናችሁ ላይ የሚያጋጥሙትን ችግሮች ሁሉ በተዋረድ ላለው መዋቅራችሁ እንድታሳውቁ አባታዊ መልእክታችን እናስተላልፋለን። ወንድሞች ሆይ የእምነታችሁ መፈተን ትግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ያዕቆብ መልእክት ምዕራፍ 1 ቁጥር 2 እስከ 3 ወስባት ለእግዚአብሔር። ጋዜጠኛና ደራሲ ቴድሮስ ተክላረጋይ አባቶች ሆይ ይቅርበሉን ሲል ጠይቋል። አንድም ቀን ስለናንተም ሆነ ስለ ኦርቶዶክስ ሃይማኖት ያነሰ ግምት ኖሮኝ አያውቅም። ቢኖረኝም ያነስኩት እኔ ነኝ። ምንም ባፈነግጥ በእናንተ ክብር ላይ አፈንግጫ አላውቅም። ይሁንና ክብራችሁና ጥበባችሁ እንዲህ ሃይማኖትን ተሻግሮ ለሀገር የሚተርፍ መሆኑን ማወቅ ሲገባኝ ሳላውቅ ኖሬያለሁ። ላላወቅኳችሁ ጊዜ ላላከበድኩት ክብራችሁ ይቅርበሉ ሲል ጠይቋል። ይህን አለማወቅ የእናንተ ድክመት ሳይሆን ከኔ ስንፍና የመጣ ነው ያለው ጋዜጠኛና ደራሲ ቴድሮስ ተክላረጋይ በክብራችሁ ልክ አለማሰቤ የእኔ ትንሽነት ነው። እናንተ ኦርቶዶክስ ተዋህዶን ብቻ ሳይሆን ኢትዮጵያን ለማዳን የተካናችሁ ናችሁ። እኔ አንድ ዓለማዊ ልጃችሁ ነኝ። እንዳሻኝ ስዘባርቅ አንድም ቀን እናንተን ተዳፍሬ አላውቅም። ያም ሆኖ እንዲህ በርቀት የሚያስፈራ ግርማ ሞገሳችሁን በክብሩ ልክ ባለማወቄ ይቅር በሉኝ። ክፉ ቀን መልካም ነው። ለሃይማኖቱ ብቻ ሳይሆን ለእናንተ ህይወቱን የሚሰጥ እልፍ ሰው በዙሪያችሁ አለ ሲል ጋዜጠኛና ደራሲ ቴድሮስ ተክላረጋይ ለአባቶች ያለውን ክብርና እስካሁንም ክብራቸውን ከፍ አድርጎ ባለመናገሩ ይቅርታ ጠይቋል።